ስሜ አሰፋ ብርሃኔ ይባላል። በሽምና ቢደንደር ቀበሌ የግብርና ጽህፈት ቤት ኃላፊ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በሽምና ቢደንደር ቀበሌ በጠጃ ፍላጎጥ ነው። አሁን የምናየው በአርሶ አደር ሰውነት ማሳ በአጨላ በህያው ማዳበሪያ ታሽቶ እንዴት እንደሚዘራ ነው። ደህና አደር አያ ሰውነት፣ እንደምን አደር? እግዚአብሔር ይመስገን። ደህና አደር? ሰላም አደርኩኝ። ደህና አደር? ሰላም ነው። ደህና ነው። ከውት አዝመራው ሰው ዛሬ በህያው ማዳበሪያ እኮ ባቄላ ይነሽችል ዝረ ስል ነው የመጣው። ጥሩ ነው። እኔም ዛሬ የመጣሁት ያው በያዝነው ቀጠሮ መሰረት ባቄላን በህያው ማዳበሪያ እያሸህ እየዘራህ እንድታሳየኝና ለሌሎችም አርሶ አደሮች ተሞክሮውን ለማስተላለፍ ነው። ይህማ ጥሩ ነገር ነው። ለሌሎች አርሶ አደሮች ተሞክሮዬን ለማስተላለፍ ፈቃደኛ ነኝ። መልካም የት ሆነ እንግዲያውስ የባቄላ ማሳ መረጣና የእርሻ ዝግጅት ትችላለህ? አንደኛ የባቄላ እድገት ተስማሚ አየር ንብረት፣ ሁለተኛ ቀይና ቡናማ አይነት አፈር ውሃ የማይተኛበት መሆን አለበት፣ ሶስተኛ ማሳውን ከሁለት እስከ ሶስት ድረስ ጊዜ ደጋግሞ ማረስ። አቶ ሰውነት ባቄላን በህያው ማዳበሪያ አሽቶ መዝራቱ ጥቅሙን ምን ምን እንደሆነ ታስረዳኝ ትችላለህ? በህያው ማዳበሪያ አሽተን መዝራታችን ምርትና ምርታማነትን ይጨምርልናል። እሺ አቶ ሰውነት ባቄላን በህያው ማዳበሪያ አሽቶ ለመዝራት የሚያስፈልጉ ነገሮች ምን ምን ናቸው? ለአንድ ዕቃ ንጹህ ዘር 43 ኪሎ ግራም ዘር ያስፈልገኛል። አሁንም ለአንድ ዕቃ አንድ እሽግ ህያው ማዳበሪያ ያስፈልገኛል። ዘሩንና ህያው ማዳበሪያ ለማጣበቂያነት የሚያገለግል ሽኳር ያስፈልገኛል የተወሰነ። አንድ ሊትር ውሃ የዘሩ ማረሻ ያስፈልገኛል። ዘሩን የምዘፈዝፍበት የምነክርበት ሳፋ ያስፈልገኛል። ዘር የምዘራባቸው ትንንሽ ሳፋዎች ያስፈልጉኛል። 25 ኪሎ ግራም ዳብ ለአንድ ቀበሬ ያስፈልገኛል። አቶ ሰውነት እንግዲህ ማሳውን በዚህ ሁኔታ ተመረጥክና እርሻውን ታዘጋጀ በኋላ በህያው ማዳበሪያ አሽተህ እንዴት እንደምዘራው አሰራሩንና ቅደም ተከተሉን እስቲ እየሰራ አሳየን። አንድ ሊትር ውሃ ወደ ሳፋው ጨምራለሁ። ከዚህ በኋላ ሽኳር ጨምራለሁ። ከዚያ በደንብ አሟሟል። ይህንን በደንብ አሟሙቼ ከዚህ በኋላ ዘሬን ጨምራለሁ። ጨምሬ ያው አገናኛለሁ። ለሶስት ደቂቃ ያህል ቆዳው እንዳይላጥ አድርጌ ዘሩን አቀላቅላለሁ፣ አሻለሁ። ከዚህ በኋላ ዘሩን በኬሻ እንጠፈጥፋለሁ። በንጡ ኬሻ ላይ ማንጠፍጠፍ። ከዚህ በኋላ ዘሩን በደረቅ ሳፋ ላይ ከህያው ማዳበሪያ ጋር ለማገናኘት መገልበጥ አለብን። ያው ስጨብጠው ዘሮች በእጅ ላይ ያው የመንጠልጠል ባህሪ ሲያመጡ የመጣበቅ ባህሪ ሲያመጡ ህያው ማዳበሪያን ቀድጃው መጨመር ነው። ይሄ ቆቆሮችን ነገሮች በእጅ ከመገልበጤ በፊት መነካካት አለብኝ። ከዚህ በኋላ ከአምስት እስከ አስር ደቂቃ መዘረር ያስፈልጋል፣ በደንብ እንዲያያዝ። ከዚህ በኋላ ለዘር ዝግጁ ሆነ ማለት ነው። ያው ወደ ስራ ቦታ ይዤ መሄድ አለብን።
كمسمر مسمر 4 سنتيمتر كباكيلا باكيلا ك 8 اسك 10 سنتيمتر يا رراكو مطالو تزيبا ጥሩ አያ ሰውነት እንግዲህ በህዮ ማዳበሪያሽ ተባቀለ ይዘራህ አሳይተህናል በታልህም ልምድ አንጻር እንደው በህዮ ማዳበሪያ የታሽባቀለ ውጤቱ ምንድነው ብለህ ታስባለህ ያው አለህዮ ማዳበሪያ የተዘራ ባቄላ ደና ውጤት ስለማይሰጥ ያው በህዮ ማዳበሪያሽ ተዘራ ነው ባቄላ ደና ውጤት ስለሚሰጥ ጥቅሙ በጣም ጠቃሚ ነው አቶ ሰውነት በመጨረሻ እንግዲህ ለሌሎች አርሶ አደሮች የምታስተላልፈው መልእክት ምንድነው اش ني هون بهيو ما دبري بدنب اندني تكمن كامنام هنا كزندرو كبالفهم ሁለት አመትም هنا تتقمي بس لماوق ياو ለሌሎ ቻርስ ወደሮችም እንደኔ በዚህ ምርትና ምርታማነትን እንዲጨምር ተጠቀሙ ይያሉ በእያገኘው ተጋጣሚ ሁሉ መከራለው አሁንም እየነገርሁ ነው ሁሉም ምን እንጃጀ ብዙም ተዚህ ቀደም ብዙ የጣሉ ሰዎች አሉ እና በእያገኘው ተጋጣሚ ምርትና ምርታማነትን በህያው ማዳበሪያ ታሽ ባቄላ ታሽቶ የተዘራ ባቄላ ውጤት እንደሚሰጥ አስተላልፋለሁ መልካም አቶ ሰውነት በል ጊዜን መሳውት አድርገ ስላሳለፈን ስለሰጠን ተሞክሮ ፈልብና መሰግናለን ደናል በርቻው እየመጣ ተሞክሮ ሆነ እንድትከታተል አሜን አሜን አሁን የቆየን በአቶ ሰውነት አድማስ ማሳ ያው ባቄላን በህያው ማዳበሪያ አሽቶ ሲዘራ ስናይን የቆየ እንዳየ ነው በዚህ መሰረት ያው መጀመሪያ ለባቄላ ተስማሚ የሆነ ማሳን መርጣለን የተመረጠው ማሳ ከሁለት እስከ 3 ጊዜ የርሻ ድግግሞችን ወቅቱን ተጠብቆ ሳይንሱ በሚለው መሰረት ማሳውን ታዘጋጅን በኋላ ለአንድ ገመድ 43 ኪሎ ግራም ዘር ያስፈልገናል እሱን ንጹህ ዘር ታቀርብን በኋላ በስኳ በአንድ ሊትር ውሃ በትልቅ ሳፋ በንጹህ ሳፋ ውስጥ ተስኳር ጋር ጨምረን በኋላ ለተወሰነ ሰዓት ተዘፈዘፍንና ተለወስን በኋላ አውጠን ኬሻ ላይ ዛፍ ጥላ ስር እናጠነፍፍና ተጠፎ በእጃችን ስንነከው ወይም ስንጨብጠው ብዙ ዘር ተጃችን ላይ ተጣውቆ መነሳት ጀምር በዚያ ላይ ህያው ማዳበሪያችንን እንፈተንን ጨምረና ህያው ማዳበራ ህይወት ስላለው ህይወቱ እንዳይጎዳብን እንዳይሞትብን ስናሽ በጥንቃቄ በመለወስ ተዘሩ ጋር ተለወስን በኋላ ለዘር ባዘጋጀናቸው የዘርና የማዳበሪያ መዝሪያ ሳል ላይ ዘራችን በመያዝ ወደ ዘር ስራ እንገባለን ለአንድ ገመድ የሚያስፈልገንን 25 ኪሎ ግራም ዳብ መርሳት የለብንም ህያው ማዳበሪያ የተዘጋጀውን ዘር ተንስንጨርስ ድረስ በጥላ ስር መኖሩን መርሳት የለብንም በፀሐይ ቀጥታ እንዳይጎዳ ሁሉም አርሶ አደር ይሄንን አሰራር ተከትሎ ዘርቶ የባቄላን ምርትና ምርታማነት እንዲጨምር መልእክቴን አስተላልፋለሁ ጨርሻለሁ አመሰግናለሁ